የኢትዮጵያ መንግሥት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን የተለያዩ እርምጃዎችን እየወሰደ ይገኛል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አሁንም መንግስት ለሰባዊነት ሲባል ግጭት ለማቆም መወሰኑ ተመላክቷል። ለዚህም የተባበሩት መንግስታት የሰባዊ እርዳታ ያየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተቀላጠፈ እንዲሆን ማድረጉም ተገልጿል። እናም ለዓለም አቀፉ የቀይ መስቀል ኮሚቴ ለዓለም ጤና ድርጅትና የአውሮፓ ህብረት የሰባዊ እርዳታዎችን ማድረስ እንዲችሉ ያየር በረራ መመቻቸቱም ተነግሯል። የሰባዊ ድጋፍ ለሚያስፈልጋቸው ዜጎች የሰባዊ ድጋፉ በተሳካ ሁኔታ ማድረስ እንዲችል ከሚመለከታቸው አካላት ጋር ሁሉ ተባብሮ ለመስራት ያለውን ቁርጠኝነትም መንግስት አስተውቋል። ለዚህ የኢትዮጵያ መንግስት ውሳኔ የተለያዩ ሀገራት አድናቆት እየሰጡም ይገኛሉ። ብሪታንያም ኢትዮጵያ በሚገኘው ኤምባሲዋ በኩል የኢትዮጵያ መንግስት ለሰባዊነት ሲባል ግጭት ለማቆም መወሰኗን አድንቃለች። በዚህም ብሪታንያ ኢትዮጵያ ዓለም አቀፍ ለጋሾች የሰባዊ ድጋፍ ወደ ትግራይ እንዲያስገቡ በመፍቀዷ ከኢትዮጵያ መንግስት ጎን እንቆማለን ብላለች። የብሪታንያ መንግስት በኢትዮጵያ በኩል የተወሰደውን እርምጃ ተከትሎ ለሀገሪቱ የሚደረገውን ሰባዊ ድጋፍ አጠናክሮ እንደሚቀጥል ማስታውቋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ቢሊንከንም የኢትዮጵያ መንግስት ለሰባዊነት ሲባል ግጭት ለማቆም መወሰኑን አሜሪካ እንደምታደንቅና በአጽንኦት እንደምትደግፍም ገልጿል። አንቶኒ ቢሊንከን በትዊተር ገጻቸው ባሰፈሩት መልእክት አሜሪካ ሰባዊ ድጋፍ ለሚሹ ወገኖች ሁሉ አስፈላጊውን ድጋፍ ለማድረስ ከሰባዊ ድርጅቶች ጋር የምትሰራ መሆኑን ማረጋግጠዋል።